ሰላም ጤና ይስጥልን የተከበራችሁ አድማጮቻችን ካራምቢ ሬዲዮ 98.7 የዕለተ አርብ ሰኔ 21 ቀን 2016 ዜናዎችን አሁን ለነነግራችሁ ነው። ተፋላሚዎቹ ራህብን እንደ ጦር መሳሪያ እየተጠቀሙበት ነው ስለመባሉ፣ በጋምቤላ በተፈጠረው ግጭት የሰዎች ህይወት ስለማለፉ፣ የጸደቀው የካሳ ክፍያ አዋጅ ማሻሻያ የመብት ጥሰትን ያስከትላል ስለመባሉ ንዚና ሌሎችም የሀገር ቤት አህጉራዊና ዓለም አቀፍ ዜናዎችን አሰናድተናል። የሀገር ቤቶቹን በማስቀደም ዮሴፍ ዳሪዮስ ዜናዎቹን አሰማቸዋለሁ። ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ። በከፋ ችግር ውስጥ መሆናቸውን ተፈናቃዮቹ ተናግረዋል። ሀራምቤ ሬዲዮ 98.7 ያነጋገራቸው በቆቦ ከተማ ቴክኒክና ሙያ ኮሌጅ ውስጥ ተጠልለው የሚገኙ ተፈናቃዮች በመግብና በሌሎችም ቁሳቁሶች እጦት መቸገራቸውን ተናግረዋል። የሰሜኑን ጦርነት ተከትሎ በአማራ ክልል ስር የነበሩት ተፈናቃዮቹ የመጡባቸው አካባቢዎች ከወራት በፊት በትግራይ ኃይሎች ከተያዙ በኋላ ከ50,000 በላይ ነዋሪዎች መፈናቀላቸውን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽህፈት ቤት ኦቻ ገልጾ ነበር። ሚያዝያ 7 ቀን 2016 ከራያ አላማጣ ተፈናቀለው በቆቦ ከተማ ቴክኒክና ሙያ ኮሌጅ መጠለያ ጣቢያ የሚገኙና ቃላቸውን ለጣቢያችን የሰጡ እናት እንደሚሉት ከመንግስት በኩል ምንም አይነት ድጋፍ እንዳልተደረገላቸው ተናግረዋል። ስካውንም ድረስ የቆቦ ከተማ ህዝብና የከተማ አስተዳደሩ በተወሰነ መልኩ ባደረገላቸው ድጋፍ ህይወታቸው እንደሚገፉ የሚናገሩት ተፈናቃዮቹ እናቶችና አረጋቢያን ጭምር በአስቸጋሪ ሁኔታ ውስጥ እንዳሉ ተናግረዋል። አድማጮች ይህንን ጉዳይ ባልደረባችን ክብራ አባቦዬ በዝርዝር ተመልክቷል። ዜናዎቹ እንደበቁ ወደሱ እንመለሳለን። ወደ ሌሎቹ የሀገር ቤት ጉዳዮች እንለፍ። ህወሓት በልዩ ሁኔታ እንዲመዘገብ የፍትህ ሚኒስቴር ለምርጫ ቦርድ ጥያቄ አቅርቧል። ህዝባዊ ወያነ ሓርነት ትግራይ ህወሓት በፖለቲካ ፓርቲነት በልዩ ሁኔታ መመዝገብ እንዲችል ለኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄ መቅረቡ ተሰምቷል። የፍትህ ሚኒስቴር ከሶስት ሳምንታት በፊት በፓርላማ የጸደቀን አዋጅ መሰረት በማድረግ ህወሓት በልዩ ሁኔታ እንደ ፖለቲካ ፓርቲ ለመመዝገብ እንዲችል ምርጫ ቦርድ አስፈላጊውን ትብብር እንዲያደርግ ሲል በደብዳቤ ጥያቄ አቅርቧል። የኢትዮጵያ ብሔራዊ ምርጫ ቦርድ የቀረበለትን ጥያቄ በስራ ላይ ካሉ ህግጋት አንጻር በመመርመር ውሳኔውን እንደሚያሳውቅ የኮሚኒኬሽን ክፍሉ ገልጿል። ብሔራዊ ምርጫ ቦርድ ህወሓት ኃይልን መሰረት ያደረገ የአመጻ ተግባር ላይ መሳተፉን እንዳረጋገጠ በመጥቀስ የፖለቲካ ፓርቲውን ህጋዊ ሰውነት የሰረዘው በጥር 2013 እንደነበር ይታወሳል። ቦርዱ በወቅቱ ባስተላለፈው ውሳኔ የህወሓት ኃላፊዎች በፓርቲው ስም መንቀሳቀስ እንዳይችሉ ማገዱ ይታወሳል። በአማራ ክልል ባለው ግጭት ሳቢያ የታሰሩ ሰዎች እንዲፈቱ ነዋሪዎች ጠይቀዋል። በትጥቅ ግጭት ውስጥ በሚገኘው የአማራ ክልል ርዕሰ መዲና ባህር ዳር ከተማ ባለፉት ሁለት ቀናት ተካሂዷል በተባለው ጉባኤ የተሳተፉ ነዋሪዎች በግጭቱ ምክንያት የታሰሩ ፖለቲከኞች፣ ምሁራን፣ ጋዜጠኞችና ተጽዕኖ ፈጣሪዎች እንዲፈቱ ጠይቀዋል። ተሳታፊዎቹ በሰላም ጉባኤው ማጠቃለያ ላይ ባወጡት ባለ 10 ነጥብ የአቋም መግለጫ መንግስት ታሳሪዎቹን በምህረትና በይቅርታ መፍታቱ ለክልሉ ዘላቂ ሰላም የበኩላቸውን እንዲወጡ ያስችላል ብለዋል። ጉባኤውን ባዘጋጀው በክልሉ መንግስትና በተሳታፊዎች መካከል እስረኞች እንዲፈቱ መግባባት ላይ ስለመደረሱ ግን የተገለጸ ነገር የለም። ታሳሪዎች እንዲፈቱ በሰላም ጉባኤው የአቋም መግለጫ ላይ የቀረበው ጥያቄ የኢትዮጵያ ሰብአዊ መብቶች ኮሚሽን በአማራ ክልል ላይ የተደነገገው የአስቸኳይ ጊዜ አዋጅ ባለፈው ግንቦት ወር መጨረሻ ማብቃቱን አስመልክቶ ያወጣውን መግለጫ እንደሚያንጸባርቅ በኮሚሽኑ የክልል ዳይሬክተር አቶ አለሙ ምህረቱ አመልክተዋል። በሌላ በኩል የአማራ ብሔራዊ ንቅናቄ አብን ፓርቲን በመወከል ከክልሉ ተመርጠው ወደ ህዝብ ተወካዮች ምክር ቤት የገቡት አቶ አበባው ደሳለው መንግስት ራሱ ባዘጋጀው የምክክር መድረክ ላይ የግጭት ታሳሪዎች እንዲፈቱ የሚጠይቅ የአቋም መግለጫ ማውጣቱ ታሳሪዎችን ለመፍታት እቅድ እንዳለው የሚያሳይ ነው ብለዋል። የጸደቀው የካሳ ክፍያ የአዋጅ ማሻሻያ የመብት ጥሰትን ያስከትላል ተብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ባሳለፍነው ማግሰኞ በህዝብ ተወካዮች ምክር ቤት የጸደቀው የመሬት ይዞታ ካሳ ክፍያ የአዋጅ ማሻሻያ የመብት ጥሰትን ያስከትላል
ሲል ተችቷል። ይህ የአዋጅ ማሻሻያ ተነሺዎች መልሰው የሚቋቋሙበትን የካሳ ክፍያ የሚወስን ሲሆን ከፌደራሉ መንግስት ወደ ክልሎችና የከተማ አስተዳደሮች ማሸጋገርን ጨምሮ ከዳኝነት ጉዳዮች ጋር የተገናኙ ለውጦችንም አንድ ላይ መደንገጉ ተጠቅሷል። ይህም በመሆኑ በህዝብ ተወካዮች ምክር ቤት አባላት ጥያቄ አስነስቷል ነው የተባለው። የጸደቀው ማሻሻያ በቀድሞው አዋጅ ላይ ያሉ ባለ ይዞታዎች ጠቃሚ የሆኑ ድንጋጌዎችን ወደ ኋላ የሚመልስ ነው ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አስገንዝበዋል። ሐራም በሬዲዮ 98.7 ከነሙሉ ክብሩ። ሐራም በሬዲዮ 98.7 ዜናዎቻችን እንደቀጠሉ ናቸው። የተከበራችሁ አድማጮቻችን፣ አሁን ወደ አካባቢያዊ ዜናዎች ስንሸጋገር በጋምቤላ ከተማ በተፈጠረው ግጭት 2 ሰዎች ሞተዋል ተብሏል። ባለፈው ሳምንት ሰኔ 16 ቀን 2016 በጋምቤላ ከተማ በተፈጠረው ግጭት ምክንያት 2 ሰዎች መገደላቸውንና 4 ሰዎች ደግሞ መቁሰላቸውን የክልሉ መንግስት የሰላምና ጸጥታ ቢሮ አስታውቋል። በከተማው የሚገኙ የመጀመሪያ ደረጃና የሪፈራል ሆስፒታሎችም በግጭቱ የቆሰሉ ሰዎችን ያከሙ እንደሚገኙና የሞቱም ሰዎች እንዳሉ ተገልጿል። እነኚህ በግጭቱ ሞቱ የተባሉ ግለሰቦች የተገደሉት በታጣቂዎች እንደሆነም የከተማው ነዋሪዎች ተናግረዋል። በመጨረሻም በከተማው የነበረው ግጭት አሁን እንደቀነሰና እንደተረጋጋ ተነግሯል። ኮሚሽኑ በመዲናዋ በከፍተኛ ደረጃ ለጎርፍ ተጋላጭ ናቸው ያላቸውን 135 ስፍራዎች መለየቱን ገልጿል። በአዲስ አበባ ከተማ 135 ከፍተኛ የጎርፍ ተጋላጭነት የሚታይባቸውና አስቸኳይ ምላሽ የሚያስፈልጋቸው ቦታዎች መኖራቸውን የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በዚህም በከተማ አስተዳደሩ 218 ለጎርፍ ተጋላጭ የሆኑ ቦታዎች መለየት መቻላቸውንና ከዚህም ውስጥ 135ቱ ከፍተኛ የጎርፍ ተጋላጭነት የሚታይ ባቸውና አስቸኳይ ምላሽ የሚያስፈልጋቸው እንደሆኑ በኮሚሽኑ የአደጋ ስጋት ጥናትና ትግበራ ዳይሬክተር ሂሩት ሽፈራው ገልጸዋል። ቦታዎቹን ለሚመለከታቸው ባለድርሻ ተቋማት ያሳወቁ ቢሆንም ሙሉ በሙሉ ግን ምላሽ እንዳላገኙ ነው አክለውም የገለጹት። ለዚህም የተቋማት ቅንጅታዊ አሰራር ክፍተት መኖር፣ ከከተማ ልማት ስራዎች ጋር ተያይዞ ትኩረት ያለማግኘት፣ የበጀት እጥረት መኖርና ከቦታው የሚነሱ ነዋሪዎች ካሳ ጋር ተያይዞ ያሉ ጉዳዮች እንደ ችግር ማጋጠማቸውን አንስተዋል። እንደ ዳይሬክተሯ ገለጻ አዲስ ከተማ ንፋስ ስልክ፣ ላፍቶ፣ ቦሌ፣ ልደታና ለሚኩራ ክፍለ ከተሞች ከሌሎቹ በበለጠ ለጎርፍ አደጋ ተጋላጭ የሆኑ አካባቢዎች ናቸው። በተጨማሪም በየአካባቢው በቆሻሻ የተዳፈኑ ቦታዎችን በባለሙያዎች ክትትል በማድረግ ከየአካባቢው ማህበረሰብ ጋር የማጽዳት ስራ በንቅናቄ እየተሰራ መሆኑን፣ ህብረተሰቡ ቆሻሻን በአግባቡ መጣል ባለበት ቦታ እንዲጥል የማስገንዘብ ስራዎች እየተከናወኑ መሆናቸውን ጠቁመዋል። ሐራም በሬዲዮ 98.7 ከነሙሉ ክብሩ። ሐራም በሬዲዮ 98.7 እያደመጣችሁን የተከበራችሁ አድማጮቻችን፣ ዜናዎቻችንና ሌሎችም ዝግጅቶቻችንን ከሬዲዮ በተጨማሪ በዜናው አማራጭም ታገኛችኋላችሁ። እንዲሁም ያመለጣችሁን ዜናዎቻችንና ዝግጅቶቻችንን በመደበኛው የሬዲዮ ዝግጅቶቻችን በዜናው አማራጭ ማግኘት ካልቻላችሁ በዩቲዩብ ገጻችን ሐራም በሬዲዮ 98.7 ላይ ታገኛችኋላችሁ። እዚያ እንድታደምጧቸው በአክብሮት እንጋብዛለን። ዜናዎቻችንን ቀጥለናል። አሁን ደግሞ ከአፍሪካ ጎረቤት ተሰሙትን ልንነግራችሁ ነው። ሱዳንን አስቀድመናል። የሱዳን ተፋላሚ ኃይሎች ረሃብን እንደ ጦር መሳሪያ እየተጠቀሙ መሆናቸው ተገልጿል። የሱዳን ጦርና የፈጥኖ ደራሽ ኃይሉ በሱዳን ዜጎች ላይ የተጋረጠውን የረሃብ አደጋ እንደ ጦር መሳሪያ እየተጠቀሙበት ነው ሲል የተባበሩት መንግስታት ድርጅት አስታውቋል። ድርጅቱ ባወጣው ሪፖርት ሁለቱ ተፋላሚ ወገኖች የተኩስ አቁም እንዲያደርጉና ቅድሚያ ለንጹሃን መሰረታዊ ፍላጎቶች እንዲያስቡ ጠይቋል። ከሀገሪቱ የሚሰደዱ ከ25 ሚሊዮን በላይ ዜጎች ለከፋ ረሃብ መዳረጋቸውንና አስቸኳይ ሰብአዊ እርዳታ እንደሚያስፈልጋቸውም ተነግሯል። ይሁን እንጂ ለተጎጂዎች የሚደርሰው የሰብአዊ እርዳታ በጦርነቱ ምክንያት ሙሉ በሙሉ እንደተቋረጠ ሪፖርቱ አመላክቷል። በተጨማሪም በትጥቅ ትግሉ ምክንያት ሰብአዊ እርዳታ በመዘጋቱና የመኸር ወቅት በመስተጓጎሉ በመጪዎቹ ወራት ተጨማሪ ረሃብ ሊያስከትል እንደሚችል ተነግሯል። የተባበሩት መንግስታት ድርጅት ሪፖርት እንደሚያሳየው በሱዳን ያለው የህዝብ መፈናቀል ከዚህ ቀደም ታይቶ የማይታወቅ መሆኑን በመግለጽ በትጥቅ ትግል ውስጥ ያሉ ተዋጊዎች የሰብአዊ እርዳታዎችን መዝረፍና ማባከን እንዲያቆሙ አሳስቦ ነበር። ሐራም በሬዲዮ 98.7 ከነሙሉ ክብሩ።
ከዓለም አቀፍ በተሰማ ዜና ከደህንነት ጉዳዮች ጋር በተያያዘ ስጋታቸውን በመግለጻቸው ከስራ መባረራቸውን የቦይንግ ጥገና ባለሙያ አስታውቀዋል። በቦይንግ 787 አውሮፕላኖች ወሳኝ ክፍል ላይ ደረጃውን ያልጠበቀ የማምረቻና የጥገና ስራ መመልከታቸውን የገለጹት ሪቻርድ ኩቫስ የተባሉት ግለሰብ ይህን ተግባር በማጋለጣቸው ከስራ መባረራቸውን ተናግረዋል። የደህንነት ስራው ጥብቅ ክትትል ይደረግበታል ወይ በሚል ጥያቄዎች እየተነሱበት የሚገኘው ቦይንግ ጉዳዮቹ መመርመራቸውንና የደህንነት ስጋት አለመቅረቡንም ይገልጻል። ኩቫስን የወከሉ ጠበቆች በበኩላቸው ከባድ የህዝብ ደህንነት ስጋት ሊፈጥሩ የሚችሉ ወሳኝ ጉዳዮችን ሪፖርት እንዳደረጉና ለፌደራል አቪዬሽን አስተዳደርና ለስራ ጤናና ደህንነት አስተዳደር ቅሬታ ማቅረባቸውን ገልጸዋል። በአቪዬሽን ኢንዱስትሪ ውስጥ ለ40 ዓመታት ያገለገሉት ኩቫስ ለስፕሪት ኤሮሲስተምስ ተቀጥረው በቦይንግ 787 የፊት አካላት ላይ ይሰሩ እንደነበርና ያሉ ጉድለቶችን እንዳሳወቁም አብራርተዋል። በተጨማሪም ስፕሪትና ቦይንግ ግን ችግር ያለባቸውን የምርት ሂደቶች ማስቆም አልቻሉም ብለዋል የኩቫስ ጠበቆች። ኩቫስ መጋቢት 2024 በስፕሪት ኤሮሲስተምስ ከስራቸው እንደተባረሩ ተነግረዋል። ከደህንነት ጋር የተያያዙ ጉዳዮችን በቁም ነገር ስለምንወስድ አንድ ንዑስ ተቋራጭ ሰራተኛ ያቀረበውን ስጋት በጥልቀት አጣርተናል ሲል ቦይንግ ለቢቢሲ ምላሽ ሰጥቷል። የተነሱት ጉዳዮች የደህንነት ስጋት እንዳልሆኑ በመረጋገጡና ምላሽ መሰጠቱንም ቦይንግ ተናግሯል። የስፕሪት ኤሮሲስተምስ ቃል አቀባይ ጆ ቡቺኖ በበኩላቸው ኩባንያው ጉዳዩን እየተመለከተው ነው ብለዋል። ሁሉም ስጋት ያለባቸው የስፕሪት ሰራተኞች ጥበቃ እንደሚደረግላቸው በማወቅ ሐሳባቸውን እንዲገልጹ እናበረታታለን ብለዋል ሲል የዘገበው ቢቢሲ ነው። ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ። አድማጮች አሁን ቀደም ሲል በትንታኔ እንመለከታለን ወዳልነው የሀገር ቤት ጉዳይ እናልፋለን። ከአላማጣ ከተማና ሌሎችም አካባቢዎች ተፈናቅለው በቆቦ ከተማ የተጠለሉ ተፈናቃዮች በከፋ ችግር ውስጥ መሆናቸውን ተናግረዋል። ሀራምቤ ሬዲዮ 98.7 ያነጋገራቸው በቆቦ ከተማ ቴክኒክና ሙያ ኮሌጅ ውስጥ ተጠልለው የሚገኙ ተፈናቃዮች በምግብና በሌሎችም ቁሳቁሶች እጦት መቸገራቸውን ተናግረዋል። የሰሜኑን ጦርነት ተከትሎ በአማራ ክልል ስር የነበሩት ተፈናቃዮች የመጡባቸው አካባቢዎች ከወራት በፊት በትግራይ ኃይሎች ከተያዙ በኋላ ከ50,000 በላይ ነዋሪዎች መፈናቀላቸውን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽህፈት ቤት ኦቻ ገልጾ ነበር። ሚያዝያ 7 ቀን 2016 ከራያ አላማጣ ተፈናቅለው በቆቦ ከተማ ቴክኒክና ሙያ ኮሌጅ መጠለያ ጣቢያ የሚገኙና ቃላቸውን ለጣቢያችን የሰጡ እናት እንደሚሉት ከመንግስት በኩል ምንም አይነት ድጋፍ አልተደረገም። እስካሁንም ድረስ የቆቦ ከተማ ህዝብና የከተማ አስተዳደሩ በተወሰነ መልኩ በሚያደርጉላቸው ድጋፍ ህይወታቸውን እንደሚገፉ የሚናገሩት ተፈናቃዮቹ እናቶችና አረጋውያን ጭምር በአስቸጋሪ ሁኔታ ውስጥ እንዳሉ ተናግረዋል። የዚህን ዜና ዝርዝር ባልደረባችን ክብር አባቦዬ ያስደምጠናል። ከአላማጣ ከተማና ሌሎችም አካባቢዎች ተፈናቅለው በቆቦ ከተማ የተጠለሉ ተፈናቃዮች በከፋ ችግር ውስጥ መሆናቸውን ተናገሩ። ሀራምቤ ሬዲዮ ያነጋገራቸው በቆቦ ከተማ ቴክኒክና ሙያ ኮሌጅ ውስጥ ተጠልለው የሚገኙ ተፈናቃዮች በምግብና በሌሎችም ቁሳቁሶች እጦት መቸገራቸውን ተናግረዋል። የሰሜኑን ጦርነት ተከትሎ በአማራ ክልል ስር የነበሩት ተፈናቃዮቹ የመጡባቸው አካባቢዎች ከወራት በፊት በትግራይ ኃይሎች ከተያዙ በኋላ ከ50,000 በላይ ነዋሪዎች መፈናቀላቸውን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽህፈት ቤት ወይንም ኦቻ ገልጾ ነበር። ከሚያዝያ 7 ቀን 2016 ዓ.ም ከራያ አላማጣ ተፈናቅለው በቆቦ ከተማ ቴክኒክና ሙያ ኮሌጅ መጠለያ ጣቢያ ውስጥ የሚገኙና ቃላቸውን ለጣቢያችን የሰጡ እናት እንደሚሉት ከመንግስት በኩል ምንም አይነት ድጋፍ እንዳልተደረገላቸው ተናግረዋል። እስካሁንም ድረስ የቆቦ ከተማ ህዝብና የከተማ አስተዳደሩ በተወሰነ መልኩ ባደረገላቸው ድጋፍ ህይወታቸውን እንደሚገፉ የሚናገሩት ተፈናቃዮቹ እናቶችና አረጋውያን ጭምር በአስቸጋሪ ሁኔታ ውስጥ እንዳሉ ተናግረዋል። አብራ ጎዳና ውስጥ ነበርና ከዛ ይሄኛው ለራያ ለማጣ ይሁንና የከተማ ለማጣ በብዛት ያለ ወደ ቴክኒክና ሙያ ይሄድ ተብለን እኛ ደግሞ ያው እንግዲህ ሁለት ሳምንታችን አካባቢ ቴክኒክና ሙያ ነው ያለ ነው እዛውን ያለ ስደተኛው። እርዳታ ግን ከመንግስት ባልከው እርዳታ በኩል የለም። እውነቴ ነው። አሁን በተለይ ህዝቡ በጣም ተቸግሯል። ያው እናቶች አሉ፣ አድዮች አሉ፣ እርጉዞች አሉ። በጣም ያሳዝናል። ስለዚህ በዚህ በኩል በህዝቡ በዚህ በከተማው ላይ ህዝቡ ያለ ግን በጣም በጣም በ2014 ነበር ነው እና የአሁን ግን የተለየ አቀራረብ ነው ያለው ከሚያርግ
አምሳ ኪሎ ለሁለት ተሸጠ ነበር። ከዛ ኋላ ደግሞ ምንም ነገር የለም። በመጠለያ ጣቢያ ውስጥ የሚገኙ ሌሎች ተፈናቃዮች አልፎ አልፎ ወደ ከተማው በመሄድ ከተለያዩ ሆቴሎች ለዕለት ጉርስ የሚሆን ምግብ እንደሚጠይቁ ተፈናቃዮቹ ተናግረዋል። አብዛኛው ወንድ ተፈናቃዮች ደግሞ ከቆቦ ወደ አላማጣ ከተማ በመሄድ እዚያ እንደሚውሉ ያነሱልን አንዲት እናት ላዳር ብቻ ወደ መጠለያው እንደሚመለሱ ይናገራሉ። ወጣቶች እንዳልከው ያው አብዛኛው ወጣት እዛ ነው ያለው፣ የታገለ ነው ያለው። የተወሰነ ብቻ የዛ ራያ የማይገባው ሰው ነው እንጂ እዚያ ያለው ወጣትም ማታ እዚህ ስታየው ቀን እዛ ነው የሚውለው። ህምጀት በቃ ማታ ምክንያቱም አፍናቸው ታፍነ እንዳናድር የሚል ስጋት ስላለ ቀን እዚህ አንዲት ወጣት አታይም። እንደር በተለይ ወንዶች ወንዶች ከሚገር እዛ ሲጋፋና ሲታገል ነው የሚውለው በባዶ አንጀት። ለዛም አይዞባይ ለሌለው በጣም ስለሀገሩ በጣም መንግዜ ሸንግል ስልክ ጊዜ ነው የምንሰደደው። ስንቴ ነው ለባህር የምንሆነው? አገራችን የበላይ ብለን በሀገራችን ይሄዱልን የምን ሀሳብ ስላለ አብዛኛው ወጣት በቃ አላማጣ ከተማ ነው ያለው። በቆቦ ከተማ ቴክኒክና ሙያ ኮሌጅ ተጠልለው የሚገኙና ያላማጣ ከተማ የሴቶችና ህፃናት ጽፈት ቤት ኃላፊ የሆኑት ገነት አበበ እንደሚሉት በቴክኒክና ሙያ ኮሌጁ ከ5000 በላይ ተፈናቃዮችና በአጠቃላይ ደግሞ ከ35000 በላይ ተፈናቃዮች እንደሚገኙ ይናገራሉ። ትክክለኛ ዳታውን ነው ለክልልም ለተለያዩ ሚዲያዎችም ኦቻም ሁሉ የያዘው 35883 አይዲፒ እና ሆስት ኮሚቲ ያለ ተፈናቃይ ነው። 5155 ደግሞ ካፍኩት አሁን በተሰባጭ አብራው ቴክኒክ ኮሌጅ ቆቦ ላይ የሚኖር ተፈናቃይ ነው። ቁጥር ላይ ምንም እንትን የለውም። በዚህ ነው ያለን ፈና እንደውም እየጨመረብን ነው። እንደገና ደግሞ ያወጣት ደግሞ እዛው ዋጋለው በድንጋይም በበትርም ገጥማለው እያለ መልሶ ይሄዳል። ወደ ኦን ኦፍ ነው ይሄ ራሱ ማለት። ምክንያቱም ለሊቱን ወደዚህ ይወጣል መልሶ ይሄዳል። ምክንያቱም እነሱ ገፍተው መጥተው ዋጃ ድረስ ወደዚህ መጥተዋል። እንደውም ቁጥሩ አሁን በዚህ ሳምንት ውስጥ ዳታ አዲስ ስላልያዝ ነው እንጂ እስከ 40000 ይደርሳል ብለን እንገምታለን። የተፈናቃዮቹ ቁጥር ከጊዜ ወደ ጊዜ እየጨመረ መሆኑን የሚናገሩት አሁን ተፈናቅለው የሚገኙት የጽፈት ቤቱ ኃላፊዋ ነዋሪዎች አፈናና እገታ እንዳይደርስባቸው በመስጋት አከባቢውን ጥለው እንደሚሰደዱ ተናግሯል። በካምፕ ውስጥ የሚገኙ ተፈናቃዮች ደግሞ የዕለት ጉርሳቸውን እንኳን በማጣት እየተሰቃዩ መሆናቸውን በመጥቀስ በህመም ጭምር እየተሰቃዩ እንዳሉ ይናገራሉ። ካምፕ ውስጥ የሚኖሩ ሰዎች በጣም የሚያሳዝኑ፣ ምንም አይነት ለዕለት ደራሽ ራሱ የለም። በቃ የተሰጠን ነገር የለም። ሁለት ወራችን አልፏል። 200 ኩንታል መጣች መጀመሪያ ለሶስት ቀበሌ ለ 50000 ተፈናቃይ ከመሆኑ እንደምደርስ አስሮ። ከዛ በኋላ እቃ መጣ አሉ ቀይ መስቀል ያመጣው እቃ ለ229 ሰው ነው መጣች። በበሽታ በስኳርና በደም ግፊት የሚሰቃይ ሰው በጣም ብዙ በርካታ ቁጥር ያለው ተፈናቃይ ነው ካምፕ ውስጥ ያለው። ይሄን ከመሆኑን ክልል ጋር ተነጋግረናል። የህክምና አገልግሎት አስቸኳይ እንዲጀምር ከሆስፒታሉ ጋር ተነጋግረን እናደርጋለን ብለውናል። እስከዛሬ ቀን አልጀመረም። በምግብና በቁሳቁስ ነገር ግን ባዶ ነው። በቃ መሬት ላይ ነው የሚተኙት። ይህን ሁኔታ መቋቋም ያቃታቸው በቆቦ ከተማ ተጠልለው የነበሩ ተፈናቃዮች ወደ ሳውዲና ሌሎችም ሀገሮች በህገወጥ መንገድ መሰደዳቸውን ደግሞ የአላማጣ ከተማ የከተማ መሰረተ ልማት ጽፈት ቤት ኃላፊ አቶ ሞገስ ይናገራሉ። ወደ ሳውዲ መሰደድ ምናምን የሚለው ግን በተጨባጭ በጣም በርካታ እንዲያውም ታዳጊ የነበሩትም ሌሎችም የነበሩትን መሰራችም ጭምር እየሸጡ ሳውዲ በባህርም በምንም እየሄድ እንደሆነ ግን ይሄ አሁንም እየሆነ ያለ ነው። አሁንም በቃ አማራጭ ከሌለ መንግስት ተመሳሳይ ለአራተኛ ወረራው የተፈጸመበት ይሄ እሱ ያው ቀርቶ አራት ወረራዎችን ሊቋቋም ከዛ በፊት ምንም አቅም ያልነበረው ማህበረሰብም ጭምር ስለሆነ ድጋሚ መሰደድ ድጋሚ የሰው ቤት ማየት ካምፕ መቀመጥ ስለሰለቸው አብዛኛው ያለውን ንብረት እየሸጠ በባህር ጉዞ የሚያደርግ እንዳለም ያው ይሄ አሁን ይሄን ማራገጫ መሰጥ ይችላል። ቆቦ ላይ አብዛኛውን ቆቦ ከተማ ሞልቶት ያለ የራሳችን ሰው ነው ከዚህ ካላማጣ ሄደ ሰው ነውና ከተማ አስተዳደሩም ማገዝ ያለበት ይናክል ያገዘ እንደሆነ ነው የማውቀው። አቶ ሞገስ ያነሱትን ጉዳይ በተመለከተ ከመጠለያ ጣቢያው ወጥተው በከተማዋ ውስጥ ወደ ሌሎች ስፍራዎችም ተስማርተዋል ያሉትን ጉዳይ ኃላፊዋ ገነትም ይጋሩታል። በዳታ ነው ያልያዝነው እንጂ በርካታ ወጣቶች ወደ ሳውዲ ስደት ይሄዱ አሉና አሁን ከዛ ወጥተው ሂደው ነው ወደ ውጭ ሂደዋል። እንደገና እዚህ ደግሞ ሴት አዳሪ የመሆን በየቤቱ የመግባት እነዚህ ሆስት ኮሚኒቲ ያሉት በየማህበረሰቡ የተቀላቀሉ ሰዎች ደግሞ በዚህ አይነት ልመና ላይ ቤተክርስቲያን ላይ ነው የሚያድሩት። ከሚገርም
በሌላ በኩል ተፈናቃዮቹ ከመጡባቸው የራያ አከባቢዎች የህዋት ታጣቂዎች በነዋሪዎች ላይ በደልን እያደረሱ እንዳሉ የሚናገሩ አሉ። ከሳምንታት በፊት የትግራይ ታጣቂዎች ከአከራካሪው የራያ አላማጣ አከባቢዎች ከሆኑት ጋርጅላና በቅሎማነቅ ያለቀው እንዲወጡ መወሰኑን የክልሉ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ተናግሮ ነበር። ይሁን እንጂ ታጣቂዎቹ እስካሁን ድረስ አከባቢዎቹን ለቀው አለመውጣታቸው ተነግሯል። የትግራይ ኃይሎች በአላማጣ ከተማ መታየታቸውና በትምህርት ቤቶች ውስጥ መስፈራቸውን መዘገባችን ይታወሳል። ታጣቂ ኃይሎቹ አከባቢውን ለቀው መውጣት እንዳለባቸውና የመፍትሄ ሐሳብ የሚሉትን አቶ ሞገስ በዚህ መልኩ ገልጸዋል። አሁን ምንድነው በተጨባጭ መፍትሄው? አንድና አንድ ታጣቂውን ወደ ኋላ መመለስ፣ ስምምነቱ እንዲከበር ማድረግ ነው። ስምምነቱ እንደዛ አይደለም። ስምምነት የሚለው የታጠቀ ኃይል ትጥቁን አራግፎ በሰላማዊ መንገድ ወደ አካባቢ መለሳል ነው የሚል የነበረው። አሁን የገባው ግን የአካባቢ ሰው ብቻ ሳይሆን መደበኛ አርሚም ጭምር ነው የገባው። ስለዚህ ይሄ ታጣቂ ኃይል ወደ ኋላ ከተመለሰ ፌዴራል መንግስት ይህንን ማድረግ ከቻለ እርግጠኛ ነኝ ኦቦ ላይም ሌላ ቦታ ላይ የሄዱ ሰዎችም ወደ አካባቢያቸው ይመለሳሉ። ትልቁ ችግር ያለው የታጠቀው ኃይል ወደ ከተማችን በመግባት ወደ አካባቢያችን መምጣቱ ነው እና መፍትሄ የሚሆነው እንግዲህ ፌዴራል መንግስት የሚወስነው ውሳኔ ነው የሚሆነው። በአማራ ክልል በኩል ጥያቄ በሚነሳባቸው አካባቢዎች የተመሰረቱ ህገ ወጥ ያሉት አስተዳደሮች ፈርሰው ተፈናቃዮች ወደ ቀያቸው የሚመለሱበት ምቹ ሁኔታ ሊፈጠር፣ አዳዲስ ሰፋሪዎች ከያዙት ቦታ ሊወጡ ከፌዴራሉ መንግስት ጋር በነበረ ውይይት መግባባት ላይ መድረሱን ጀነራል ታደሰ ወረደ ከሳምንታት በፊት ተናግሮ ነበር። ይሁን እንጂ እስካሁን ድረስ ምንም አይነት እንቅስቃሴ አለመደረጉንና ተፈናቃዮች ከጊዜ ወደ ጊዜ መጨመራቸውን ቃላቸውን ለጣቢያችን የሰጡ ነዋሪዎች ነግረውናል። ይህን ጉዳይ በተመለከተ የፌዴራል መንግስት እስካሁን ድረስ ምንም ምላሽ አልሰጠበትም። ሁኔታዎች ተስተካክለው ግን ወደ ቀያቸው መመለስ እንደሚሹ በቆቦ ከተማ ቴክኒክና ሙያ ኮሌጅ ተጠልለው የሚገኙ ተፈናቃዮች ድምጻቸውን አሰምተዋል። ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ። ዜናዎቻችን አብቅተዋል። የተከበራችሁ አድማጮቻችን፣ ከመሰናበታችን በፊት የነገርናችሁን ዜናዎች ርዕሶቹን እናስታውሳችሁ። ተፈናቃዮች በከፋ ችግር ውስጥ መሆናቸውን መናገራቸውን በተመለከተ ዝርዝር ዜና ነግረናቸዋል። ከዚያም በተጨማሪ ህወሓት በልዩ ሁኔታ እንዲመዘገብ የፍትህ ሚኒስቴር ለምርጫ ቦርድ ጥያቄ ስለማቅረቡ፣ በአማራ ክልል ባለው ግጭት ሳቢያ የታሰሩ ሰዎች እንዲፈቱ ነዋሪዎች ስለመጠየቃቸው፣ የጸደቀው የካሳ ክፍያ የአዋጅ ማሻሻያ የመብት ጥሰትን ያስከትላል ስለመባሉ፣ በጋምቤላ ከተማ በተፈጠረ ግጭት 2 ሰዎች ስለመሞታቸው፣ ኮሚሽኑ በመዲናዋ በከፍተኛ ደረጃ ለጎርፍ ተጋላጭ ናቸው ያላቸውን 135 ስፍራዎች መለየቱን ስለመግለጹ፣ እነኚህ ከሀገር ቤት ከአፍሪካ አህጉር የሱዳን ተፋላሚ ኃይሎች ረሃብን እንደ ጦር መሳሪያ እየተጠቀሙ ናቸው ስለመባሉ፣ በአፍሪካ ከአልቃይዳና አይኤስ ጋር ግንኙነት አላቸው የተባሉ ጽንፈኛ አሸባሪዎች አቅም እየጨመረ እንደመጣ ስለመነገሩ፣ በመጨረሻም ከዓለም አቀፍ የቦይንግ አውሮፕላኖችን የሚጠግነው ግለሰብ ከአውሮፕላኑ የደህንነት ጉዳዮች ጋር በተያያዘ ስጋቱን በመግለጹ ከስራ መባረሩን ስለማስታወቁ ነግረናቸዋል። ጤና ይስጥልን።